በኢትዮጵያው ጦርነት ምክንያት ለወራት አገልግሎት አቋርጦ የነበረው የላሊበላ አየር በረራ ዛሬ መጀመሩን ነዋሪዎችና ባለስልጣናት ተናገሩ። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ስልጣናቸውን መልቀቃቸው ሀገሪቱን ወደ ቀደመው አምባገነናዊ ስርዓት እንዳይመልሳት አስግቷል። ዩናይትድ ስቴትስ በሱዳን በሲቪል የሚመራ አስተዳደር እንዲመለስ የምስራቅ አፍሪካ ሀገራትን ግፊት ጠይቃለች። ኬንያ ከሶማሊያ በመትዋሰንበት የባህር ጠረፍ አካባቢ የአሸባብ ታጣቂዎች ሳይፈጽሙት አልቀረም በተባለ ጥቃት 6 ሰዎች መገደላቸውን ፖሊስና ባለስልጣናት አስታወቁ። ከመዲናዋ ናይሮቢ ደቡብ ምስራቅ በ400 ኪሎ ሜትሮች ርቀት በላሙ ግዛት ውስጥ በመትገኘው መንደር ታጣቂዎቹ በፈጸሙት አሰቃቂ ጥቃት ከሞቱ ሰዎች በተጨማሪ በርካታ መኖሪያ ቤቶች በእሳት ጋይተዋል። እስራኤል ኢትዮጵያና ዩናይትድ ስቴትስን ጨምሮ በለውጡ የኮሮና ተዋሲ ኦሚክሮን ወረርሽኝ ምክንያት ቀይ መዝገብ ውስጥ ካሰፈረቻቸው ሀገራት የሚጓዙ ዜጎች ልዩ የመግቢያ ፈቃድ ካላገኙ በስተቀር ማገዷን አስታወቀች። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ሩሲያ ዩክሬንን የምትወር ከሆነ ቆራጥ እርምጃ እንደምትወስድ አስጠነቀቁ። ፕሬዝዳንቱ ከዩክሬን አቻቸው ቮሎድሚር ዜሌንስኪ ጋር ትናንት እሁድ አመሻሹን ከተወያዩ በኋላ ውጥረቱን ለማርገብ ያስችላል ያሉትን ዲፕሎማሲያዊ መፍትሄ እንዲፈለግ ጥሪ አድርገዋል። ዜናውን በዝርዝር። በሰሜን ኢትዮጵያው ጦርነት ምክንያት ለወራት አገልግሎት አቋርጦ የነበረው የላሊበላ አየር በረራ ዛሬ መጀመሩን ነዋሪዎችና ባለስልጣናት ተናገሩ። የህወሓት ኃይሎች አካባቢውን ከተቆጣጠሩ ጊዜ አንስቶ የላሊበላ አውሮፕላን ማረፊያ አገልግሎቱን አቋርጦ ቆይቷል። አውሮፕላን ማረፊያው በህወሓት ኃይሎች በከፍተኛ ሁኔታ መጎዳቱ አገልግሎት ሳይሰጥ መቆየቱን የገለጹት አንድ የላሊበላ ከተማ ነዋሪ አውሮፕላን ማረፊያው ዝግጁ ሆኖ የአየር በረራው ዛሬ መጀመሩን ለዶቼ ቬለ ተናግረዋል። ከሐምሌ 29 ጀምሮ ላለፉት ከአምስት ወራት በላይ የአየር መንገድ ስራ አቁሞ የከረመው በዚህም ከፍተኛ የሆነ የቱሪዝም መቀዛቀዝ የታየ ነው። መደበኛ የአየር በረራ ላሊበላ አውሮፕላን ማረፊያ አርፏል፣ ጀምሯል። በዚህም በርካታ እንግዶች፣ የሀገር ውስጥ ላይ ውጭ እንግዶች መግባት ጀምረዋል እና ከፍተኛ የሆነ የቱሪዝም መነቃቃት እያሳየ ነው ከተማ። እሱም ደስ ብሏቸው ወደዚህ አካባቢ መግባት ጀምረዋል። በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ማህበራዊ ጉዳዮች ዘርፍ አስተባባሪ አቶ ስዩም መኮንን በበኩላቸው አየር መንገዱ ዛሬ ስራ መጀመሩን አረጋግጠው ይህም በአካባቢው አስተማማኝ ሰላም ስለመኖሩ ማሳያ ነው ብለዋል። የላሊበላ ኤርፖርት በዛሬው ዕለት መደበኛ አገልግሎት ጀምሯል። ይሄ በተለይ ላሊበላ እንደምታውቁት የቱሪዝም መዳረሻ እንደመሆኑ መጠን በርካታ ቱሪስቶች የሚጎበኙት አካባቢ እንደመሆኑ መጠን ኤርፖርቱ ወደ ስራ መመለሱ በአካባቢው ያለው ሁኔታ በጣም የተረጋጋ እና አስተማማኝ የጸጥታ ሁኔታ መኖሩን ያረጋግጣል። በሌላ መንገድ ደግሞ የተሳለጠ የትራንስፖርት አገልግሎት እንዲኖር በማድረግ በዚህ መሰረት በላሊበላም በሌሎችም አካባቢዎች የምናከብራቸው በዓላት በተሻለ መጠን በከተሞቹ ላይ በኢኮኖሚም መነቃቃት እንዲፈጥሩ ታስበው የሚዘጋጁ ናቸው። የኢትዮጵያ አየር መንገድ ከሶስት ቀን በፊት በይፋዊ የፌስቡክ ገጹ ዛሬ ወደ አካባቢው በረራ እንደሚጀምር አስታውቆ እንደነበር የባህር ዳሩ ወኪላችን ዓለም ነው መኮንን ዘግቧል። ላሊበላ ኢትዮጵያ ካሏት ዋነኛ የቱሪስት መዳረሻዎች በመጀመሪያ ደረጃ ከሚጠቀሱት አንዷ ናት። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ስልጣናቸውን መልቀቃቸው ሀገሪቱን ወደ ቀደመው አምባገነናዊ ስርዓት እንዳይመልሳት አስግቷል። ዩናይትድ ስቴትስ በሱዳን በሲቪል የሚመራ አስተዳደር እንዲመለስ የምስራቅ አፍሪካ ሀገራትን ግፊት ጠይቃለች። ጠቅላይ ሚኒስትር አብደላ ሐምዶክ ሱዳን ወደ ጥፋት እንዳታመራ ለመከላከል መሞከራቸውን፣ ነገር ግን አሁን በአደገኛ መስቀለኛ መንገድ ላይ በመገኘቷ ስልጣናቸውን በፈቃዳቸው መልቀቃቸውን በቴሌቪዥን ቀርበው ባደረጉት ንግግር አረጋግጠዋል። የሐምዶክ ስንብት የወታደራዊ ኃይሉ ሙሉ በሙሉ ስልጣኑን ጠቅልሎ እንዲይዝ ያስችለዋል ሲሉ ማግዲ አልጊዞሊ የተባሉ ሱዳናዊ ታዋቂ የፖለቲካ ተንታኝ ለፈረንሳይ የዜና ምንጭ ተናግረዋል። ይህ ደግሞ ተቃዋሚዎች ዳግም ወደ አደባባይ እንዲወጡና ሌሎች ተጨማሪ ጥፋቶች እንዲፈጠሩ ምክንያት ይሆናል ሲሉ ስጋታቸውን ገልጸዋል።
በዩናይትድ ስቴትስ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች መስሪያ ቤት በትዊተር ባሰፈረው መልእክት ከጠቅላይ ሚኒስትር አብደላ ሐምዶክ ስንብት በኋላ የሱዳን መሪዎች ልዩነቶቻቸውን ወደ ጎን በመተው በመግባባት ቀጣይ የሲቪል አስተዳደር ያረጋግጡ ዘንድ ጠይቋል። ቀጣዩ የሱዳን ጠቅላይ ሚኒስትርና የካቢኔ አባላትም የሀገሪቱን ህገ መንግስት በማማከለ መልኩ ሊሾሙና የህዝቡን የነጻነት የሰላምና ፍትህ አላማዎች ለማሳካት መሆን እንደሚገባው የውጭ ጉዳይ መስሪያ ቤቱ መግለጫ አመለክታል። ጠቅላይ ሚኒስትር አብደላ ሐምዶክ መንግስታቸውና ወታደራዊ አስተዳደሩን የሚቃወም ለሳምንታት የቀጠለ የጎዳና ላይ ተቃውሞ አይሎ ውጥረት ማስከተሉን ተከትሎ ትናንት እሁድ አመሻሽ ላይ በይፋ ስልጣናቸውን መልቀቃቸውን አስታውቀዋል። ኬንያ ከሶማሊያ በመትጓሰንበት የባህር ጠረፍ አካባቢ ያሸባብ ታጣቂዎች ሳይፈጽሙት አልቀረም በተባለ ጥቃት 6 ሰዎች መገደላቸውን ፖሊስና ባለስልጣናት አስታወቁ። ከመዲናዋ ናይሮቢ ደቡብ ምስራቅ በ420 ኪሎ ሜትሮች ርቀት ላሙ ግዛት ውስጥ በመትገኝ መንደር ታጣቂዎቹ በፈጸሙት አሰቃቂ ጥቃት ከሞቱ ሰዎች በተጨማሪ በርካታ መኖሪያ ቤቶች በእሳት ጋይተዋል። ታጣቂዎቹ የመንደሯን መሪ አንገት በመቅላት ሲገሉ የተቀሩትን 5 ሰዎች ደግሞ በጥይት ገለዋቸዋል አሊያም በእሳት ሳያቃጥሏቸው እንዳልቀረም የላሙ ግዛት አስተዳዳሪ ኢሩንጉ ማሽሪያ ለፈረንሳይ የዜና ወኪል ተናግረዋል። በጥቃቱ የተቃጠሉ መኖሪያ ቤቶችም ሆነ የወደመ ንብረት መጠን ለጊዜው አልታወቀም። የላሙ ግዛት ታዋቂውን የላሙ የባህር ዳርቻ የመዝናኛ ስፍራን ጨምሮ በሶማሊያ ድንበር አቅራቢያ የሚገኙ አካባቢዎች ተደጋጋሚ ጥቃት ሲያስተናግድ የቆየ አካባቢ እንደሆነ ይነገራል። በጎርጎርሳውያኑ 2011 ኬንያ አሸባብን ለመዋጋት በአፍሪካ ህብረት ጥላ ስር ወታደሮቿን ወደ ሶማሊያ መላኳን ተከትሎ አሸባብ ለአጸፋው በርካታ ጥቃቶችን ኬንያ ውስጥ ሲያደርስ ቆይቷል። ከ7 ዓመታት በፊት በዚሁ በላሙ ግዛት ደርሶ በነበረ ተከታታይ ጥቃት ወደ 100 የሚጠጉ ሰዎች መገደላቸው ይታወሳል። እስራኤል ኢትዮጵያና ዩናይትድ ስቴትስን ጨምሮ በለውጡ የኮሮና ተዋሲ ኦሚክሮን ወረርሽኝ ምክንያት ቀይ መዝገብ ውስጥ ካሰፈረቻቸው ሀገራት የሚጓዙ ዜጎች ልዩ የመግቢያ ፍቃድ ካላገኙ በስተቀር ማገዷን አስታወቀች። እስራኤል የደቡብ አፍሪካ ሀገራትን ጨምሮ በ8 ሀገራት ላይ የጉዞ እገዳ ኑራለች። የሀገሪቱ የጤና ሚኒስቴር ዛሬ እንዳስታወቀው ከተቀሩት 199 የዓለም ሀገራት ወደ እስራኤል የሚጓዙ ሰዎች ሙሉ በሙሉ የተከተቡ ከኮሮና በሽታ ያገግሙ አሊያም PCR የተሰኘውን የምርመራ ውጤት የያዙ መሆን ይጠበቅባቸዋል። የልውጡ ተዋሲ ተሰራጭቶባቸዋል በሚል ቀደም ሲል ቀይ መዝገብ ውስጥ ሰፍረው የነበሩ ደቡብ አፍሪካ፣ አውስትራሊያና ጣሊያንን ጨምሮ 16 ሀገራትን መመርመር፣ መከተብ አሊያም ማገገም ከተሰኙ መስፈርቶች አንዳቸውን በመያዝ ወደ ግዛቷ መግባት እንደሚቻል ተጠቁሟል። እስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ትናንት እሁድ በቴሌቪዥን በሰጡት መግለጫ እንዳሉት ምንም እንኳ በመላው ዓለም የኦሚክሮን ስጋት አሁንም አይሎ የቀጠለ ቢሆንም ሀገራቸው ጥላ የቆየውን ጥብቅ እንቅስቃሴ ገደቦች በዚህ ሳምንት የማላላት እቅድ አላት። እስራኤል አብዛኞቹን የደቡብ አፍሪካ ሀገራት ጨምሮ የለውጡ ተዋሲ ስርጭት አይሎ በተስተዋለባቸው ሀገራት ላይ የጉዞ እቀባ ያኖረችም በታህሳስ ወር መግቢያ የኦሚክሮን ተዋሲ ለመጀመሪያ ጊዜ መረጋገጡን ተከትሎ ነው። በየመን የሁቲ አማጽያን በተባበሩት አረብ ኤሚሬቶች ሰንደቅ ዓላማ ስር ስትቀዘፍ የነበረች የጭነት መርከብ በቁጥጥራቸው ስር ማዋላቸውን አስታወቁም። የሳውዲ አረቢያ መራሽ ጥምር ጦር ቃል አቀባይ መርከቧ በየመን ሁዳይዳይ ግዛት የባህር ክልል በመቅዘፍ ላይ ሳለች መጠለፏን አረጋግጠዋል። መርከቧ ከቀይ ባህር ደሴቷ ሶቆጥራ ወደ ሳውዲ አረቢያዋ የወደብ ከተማ ጂዛን የባህር ኃይል ስምሪት ወስዳ ስትጓዝ እንደነበረች ቃል አቀባዩ ብርጋዴር ጀነራል ቱርኪ አልሚልኪ ተናግረዋል። የተባበሩት አረብ ኤሚሬቶች የዜና ወኪል በበኩሉም መርከቧ አምቡላንሶችን ጨምሮ በደሴቲቱ ለሚገነባ የመስክ ሆስፒታል ግንባታ የሚሆኑ ቁሳቁሶችን ጭና ስትጓዝ እንደነበር ዘግቧል። አማጽያኑ መርከቧን በመጥለፍ ለፈጸሙት ወንጀል ሙሉ ኃላፊነት እንደሚወስዱ የገለጹት የጥምር ጦሩ ቃል አቀባይ መርከቧን በአስቸኳይ እንዲለቁ አሊያም አስፈላጊውን እርምጃ ሊወስዱ እንደሚችሉ አስጠንቅቀዋል። የሁቲ አማጽያን ጦር ኃይሎች ቃል አቀባይ ብርጋዴር ጀነራል ያህያ ሳሬ በበኩላቸው የተባበሩት አረብ ኤሚሬቶች ወታደራዊ የጭነት መርከብ የየመንን ሕዝብ ደህንነትና መረጋጋት ስጋት ላይ የሚጥልና በጠላትነት ሚና የተሰለፈች ናት በማለት ገልጸዋል። ይህ ዶቼ ቬለ ነው። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ሩሲያ ዩክሬንን የምትወር ከሆነ ቆራጥ እርምጃ እንደምትወስድ አስጠነቀቁም።
ፕሬዚዳንቱ ከዩክሬን አቻቸው ቮሎድሚር ዘሌንስኪ ጋር ትናንት እሁድ አመሻሹን ከተወያዩ በኋላ ውጥረቱን ለማርገብ ያስችላል ያሉትን ዲፕሎማሲያዊ መፍትሄ እንዲፈለግ ጥሪ አድርገዋል። የፕሬዚዳንቶቹን ውይይት ተከትሎ የዋይት ሃውስ ቃል አቀባይ ጄምፒ ካሲ ፕሬዚዳንት ጆ ባይደን ሩሲያ ተጨማሪ ወረራ ከፈጸመች ዩናይትድ ስቴትስ ከምዕራባውያን አጋሮቿ ጋር በመሆን ብርቱ አጸፋዊ ምላሽ እንደምትሰጥ ግልጽ ማድረጋቸውን ተናግረዋል። የዩክሬኑ ፕሬዝዳንት ዜሌንስኪ በበኩላቸው በትዊተር ባሰፈሩት መልእክት አውሮፓ ውስጥ ሰላምን ማስጠበቅ፣ ተጨማሪ መስፋፋትን መከላከልና በሌሎች መሻሻል በሚገባቸው ጉዳዮች ላይ ከፕሬዝዳንት ጆ ባይደን ጋር መምከራቸውን ገልጸዋል። ፕሬዝዳንት ጆ ባይደን የጎርጎርሳውያኑ አዲስ ዓመት ከመግባቱ አስቀድሞ ከሩሲያው ፕሬዝዳንት ቭላድሚር ፑቲን ጋር በነበራቸው የቪዲዮ ውይይት ሩሲያ ዩክሬንን የምትወር ከሆነ አስገዳጅ ኢኮኖሚያዊ ማዕቀቦች እንደሚጥሉባት አስጠንቅቀው ነበር። ፕሬዝዳንቱ በወቅቱ ወታደራዊ እርምጃን በአማራጭነት አለማቅረባቸው የአሶሺየትድ ፕሬስ ዘገባ ያመለክታል። ሩሲያ ዩክሬንን ጨምሮ በቀድሞ የሶቪየት ህብረት አባል ሀገራት የሚያደርገውን መስፋፋት እንዲገታ ትሻለች። በተጨማሪም በሀገራቱ የሰፈሩ የጦር መሳሪያዎች እንዲነሱላት በተደጋጋሚ ትጠይቃለች። ዩናይትድ ስቴትስ ግን ሩሲያ በሰሜን አትላንቲክ ቃል ኪዳን ጦር እንቅስቃሴን የሚገታ ጥያቄዋን ውድቅ አድርጋለች። ይህ ዶቼ ቬለ ነው። አድማጮች ዜናውን ለማብቃት ርዕሶቹን አንድ አፍታ ላስተዋውሳችሁ። በሰሜን ኢትዮጵያው ጦርነት ምክንያት ለወራት አገልግሎት አቋርጦ የነበረው የላሊበላ የአየር በረራ ዛሬ መጀመሩን ነዋሪዎችና ባለስልጣናት ተናገሩ። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ስልጣናቸውን መልቀቃቸው ሀገሪቱን ወደ ቀደመው አምባገነናዊ ስርዓት እንዳይመልሳት አስግቷል። ዩናይትድ ስቴትስ በሱዳን በሲቪል የሚመራ አስተዳደር እንዲመለስ የምስራቅ አፍሪካ ሀገራትን ግፊት ጠይቃለች። ኬንያ ከሶማሊያ በምትዋሰንበት የባህር ጠረፍ አካባቢ የአሸባብ ታጣቂዎች ሳይፈጽሙት አልቀረም በተባለ ጥቃት 6 ሰዎች መገደላቸውን ፖሊስና ባለስልጣናት አስታወቁ። ከመዲናዋ ናይሮቢ ደቡብ ምስራቅ በ420 ኪሎ ሜትሮች ርቀት ላሙ ግዛት ውስጥ በምትገኝ መንደር ታጣቂዎቹ በፈጸሙት አሰቃቂ ጥቃት ከሞቱ ሰዎች በተጨማሪ በርካታ መኖሪያ ቤቶች በእሳት ጋይተዋል። እስራኤል ኢትዮጵያና ዩናይትድ ስቴትስን ጨምሮ በልውጡ የኮሮና ተዋሲ ኦሚክሮን ወረርሽኝ ምክንያት ቀይ መዝገብ ውስጥ ካሰፈረቻቸው ሀገራት የሚጓዙ ዜጎች ልዩ የመግቢያ ፍቃድ ካላገኙ በስተቀር ማገዷን አስታወቀች። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን ሩሲያ ዩክሬንን የምትወር ከሆነ ቆራጥ እርምጃ እንደምትወስድ አስጠነቀቁ። ፕሬዚዳንቱ ከዩክሬን አቻቸው ቮሎድሚር ዜሌንስኪ ጋር ትናንት እሁድ አመሻሹን ከተወያዩ በኋላ ውጥረቱን ለማርገብ ያስችላል ያሉትን ዲፕሎማሲያዊ መፍትሄ እንዲፈለግ ጥሪ አድርገዋል። ዜናው በዚሁ አበቃ። ጤና ይስጥልኝ። የዓለም ዜና ያቀረበልንን ታምራት ዲንሳን አመሰግናለሁ። የዜና መጽሔት የቀድሞ የቤህነን መሪ ከእስር ቤት ማምለጡ መረጋገጡ፣ ለሰዓታት ተዘግቶ የነበረው ወደ ጅቡቲ የሚወስደው መንገድ መከፈቱ፣ በመብት ጥሰት የተጠረጠሩ አካላትን ተጠያቂ የማድረግ ጥረት፣ እንዲሁም የሱዳን ቀውስ ያሳደረው ስጋት ዜና መጽሔት የሚያስቃኘን ጉዳዮች ናቸው። የመጀመሪያው ዘገባችን ወደ ቤንሻንጉል ይወስደናል። የቀድሞ የቤንሻንጉል ህዝብ ነጻነት ንቅናቄ በምህጻሩ ቤህነን መሪ አቶ አብዱል ዋህብ መህዲ ከእስር ቤት ማምለጡን የአሶሳ ዞን ማረሚያ ቤቶች መምሪያ አረጋገጠ። አቶ አብዱል ዋህብ ከዚህ ቀደም የቤንሻንጉል ህዝብ ነጻነት ንቅናቄ የትጥቅ ትግል ሲያካሄድ በነበረበት ወቅት የጦር መሪ ሆኖ ሲያገለግል የነበረ መሆኑንና በ2009 ዓ ም መንግስት ባደረገለት ጥሪና ይቅርታ ከሙሉ ሰራዊቱ ጋር ወደ ሀገር መግባቱን ሰላማዊ ትግሉን መቀላቀሉም ተገልጿል። አቶ አብዱል ዋህብ በአሶሳ ዞን ማረሚያ 4 ዓመት ከቆየ በኋላ ባለፈው ሳምንት ሰኞ ረፋድ ላይ ማምለጡንና ክትትል እየተደረገበት መሆኑም ተገልጿል። ነጋሳ ደሳለኝ ከአሶሳ ቀጣዩን ዘገባ አዘጋጅቷል። አብዱል ወሃብ ማአዲ በ2010 ዓ.ም ተመረተ። ባሶሳ ከተማ ተከስቶ በነበረውና ለበርካቶች ህይወት ልፈት ምክንያት የሆነው ግጭት ውስጥ እጃቸው አለበት ተብሎ በቁጥጥር ስር ውለው ጉዳያቸው ሲታይ መቆየቱን ከዞኑ ማረሚያ ቤቶች መምሪያ የተገኘው መረጃ ያመለክታል። በወቅቱ በነበረው ሁከት እጃቸው አለበት ተብሎ በፌደራል ጠቅላይ ፍርድ ቤት የ16 ዓመት የእስራት ፍርድ ውሳኔ አግኝተው በማረሚያ ቤት መቆየታቸውም ተገልጿል። የአሶሳ ዞን ማረሚያ ቤቶች መምሪያ ኃላፊ ኮማንደር ሃሩን አብዱል ራሂም የህግ ታራሚው ሰኔ 30 2013 ዓ.ም በ
በጠየቁት ይግባኝ መሰረት በፌደራል ጠቅላይ ፍርድ ቤት የእስራት ፍርድ ውሳኔ ተሻሽሎላቸው የ9 ዓመት ፍርደኛ ሆነው ውሳኔውን ካገኙበት ቀን ጀምሮ በአጠቃላይ በዞኑ ማረሚያ ቤት 4 ዓመት ከ4 ወር እንደቆዩ አመልክቷል። አብዱራህም እንደምታውቁ ከዚህ ቀደም ባሶሳ ከተማ ውስጥ በተከሰተው ሁከት እጁ አለበት ብሎ የፌደራል ከፍተኛ ፍርድ ቤት 16 ዓመት ውሳኔ ተሰጥቶት ነበር። ይግባኝ ጠይቆ የፌደራል ጠቅላይ ፍርድ ቤት በ9 ዓመት ቀንሶ አድርጎለታል። ይግባኙ የጠየቀው ሰኔ 30/2013 ነበር። አሁን ደግሞ ባለፈው 4 ዓመት ከ4 ወር አካባቢ ታስሯል እኛ ጋር ማረሚያ ቤት። አንድ አረም ደግሞ 3ኛ ከታሰረ ማረሚያ ቤቱ በሚሰጠው ማንኛው ሊማት ስራ ውስጥ መሳተፍ ይችላል ማለት ነው። እዛ ሊማት ውስጥ እኔም የቀረኝ አማግሮ 2 ዓመት ነው። ምን ነው 1 ዓመት ከ8 ወር ነው። በእነዚህ በቀሩኝ ግዛቶች ውስጥ ሊማት ላሊማ ልጆች የተቸገሩ ነው። እኔም ለስራ ምል ጥያቄ አቀርቦ ነበር። ተቋሙ ተቀብሎታል ጥያቄውን። የህግ ታራሚዎች የእስራት ጊዜያቸውን 1/3 ካጠናቀቁ በኋላ በማንኛውም ማረሚያ ቤት በሚሰሩ የሊማት ስራዎች ውስጥ መሳተፍ እንደሚችሉ በሚደነግገው የቤኒሻንጉል ጉሙዝ ክልል የህግ ታራሚዎች አያያዝ ደንብ ቁጥር 68/2005 በልማት ስራ እንዲሳተፉ ተደንግጓል። በዚሁ መሰረት የህግ ታራሚው ታጅበው በልማት ስራ እንዲሳተፉ የተፈቀደላቸው ቢሆንም ባለፈው ሳምንት ሰኞ ታህሳስ 18/2014 ዓ.ም 6 ሰዓት ገደማ ከማረሚያ ቤቱ ማምለጡን ኃላፊው ገልጸዋል። 4 ዓመት ስታነጽ ስታረም ጥሩ ባህሪ ነበራቸው ከሚባሉ ነገሮች ታራሚ ነው የነበረው። ይሄኛው ግን አንደኛ የተቋሙ ግፍተት የነበረው ባንክ ሲሰጥ ማረጋጋት ነበረበት። ማንኛውም ይሄ ሳይንሱ ይላል አንድ ሰው ውሳኔ ታራሚ አንታራሚ ይግባኝ በሚጠይቅበት ወቅትና ውሳኔ በሚሰጥበት ወቅት ያለ መረጋጋት ባህሪዎች አሉ። አብዱልሃይብ ላይ ብቻ ሳይሆን ማንም ታራሚ ላይ ይሄ ነገር ይሄ ባህሪ ይስተዋላል። ማረሚያ ቤት ሳይንስም የሚለው ታራሚዎች በውሳኔ ቀንና በይግባኝ ቀን የተለየ እጀባ መደረግ እንዳለበት ሳይንሱም ይነግራል። አሁን ተቋሙ ክፍተት የፈጸመው እሱ ላይ ነው። ተቋሙ ክፍተት ምንድን ነው? ይግባኝ በሚሰጥበት ወቅት ላይ ሙሉ ጥንቃቄ መደረግ ነበረበት። ይሄ አልተደረገም። ትልቁ የተቋሙ ክፍተት ነው የነበረው እሱ ላይ ነው። እሱም ዋጋ ያስደፈረው እሱ ነው። ያው አጃቢው ለማጣራት አጃቢው በቁጥጥር ስር ውሏል። ይያዛል ምን ለምን ነው ያለ። የፌደራል ጠቅላይ አቃቢ ብዙ ጊዜ የሚከሳቸው ነው ወደ ፌደራል ነው ማረሚያ ነው የሚገቡ ብዙ ጊዜ እና እንዴት እዚህ ሊገቡ ቻለ በጊዜው እሳቸው? አይ በእሳቸው ብቻ አለም የተለመደው ፌደራል ጠቅላይ ፍርድ ቤቶች ነው። ፌደራል ጠቅላይ ፍርድ ቤት ውሳኔ የሚሰጣቸው ተሰዋር ችሎት ውሳኔ የሚሰጣቸው እዚህ እኛ ጋር ነው ያለ። ውሳኔ የሚሰጣቸው ስል ከአሁን ሰዓት ከዚህ ቀደመም በተለየ ሁኔታ ሰጠው ቃል ሄዱ በስተቀር በዚህኛ ማረሚያ ቤት ውስጥ ነው የሚታረመው የሚቀመጡት። አሁንም አብዱልሃብ ይግባኝ ከተጠየቀባቸው አምስት ሰዎች ነው የተጠየቀባቸው። አራቶቹ ስርዓታቸውን ጨርሰው ሄደዋል። አብዱልሃብ ማህዲ በ2011 ዓ.ም በታህሳስ ወር ነበር በአሶሳ ከተማ ውስጥ ለማምለጥ ሲሞክሩ በፌደራል ፖሊስ በቁጥጥር ስር የዋሉት። ከሀገር ለማምለጥ ሲንቀሳቀሱ በነበረበት ወቅት የፌደራል ፖሊስ ከፍተኛ ክትትል ሲያደርግ ከቆየ በኋላ በቁጥጥር ስር መዋሉን በወቅቱ ገልጾ ነበር። ለዲደብሊው ዘገባ ነጋሳ ደሳለኝ ከአሶሳ። ከአዲስ አበባ ወደ ጅቡቲ በሚወስደው አውራ ጎዳና ከድሬዳዋ 90 ኪሎ ሜትር ርቀት ሶማሌ ክልል ላይ የምትገኝ የገጠር መንደር ውስጥ ዛሬ ዋና መንገዱ በአካባቢው ሰዎች ለሰዓታት ተዘግቶ እንደነበር ተነገረ። የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ለዶች ቬለ እንዳለው መንገዱ ቢዩዱሌ በተባለች መንደር ሰዎች ተዘግቶ የነበረው መንግስት ያቀርብላቸው የነበረው ውሃ ሊቀርብላቸው አለመቻሉን ምክንያት አድርገው ነው። በዚህም ምክንያት ነዳጅን ጨምሮ ልዩ ልዩ ሸቀጦችን ከጅቡቲ ወደ አዲስ አበባ ይዘው ይመጡ የነበሩና ለውጭ ገበያ የሚቀርቡ የግብርና ምርቶችን ይዘው ወደ ጅቡቲ ይጓጓዙ የነበሩ ከ500 በላይ ተሽከርካሪዎች መጉላላታቸውን ማህበሩ ገልጿል። አመሻሹ ላይ የተጠየቀው ውሃ ለመንደሯ ሰዎች ከቀረበ በኋላ ግን ችግሩ መፈታቱን አንድ የማህበሩ አመራር ገልጸዋል። ሶሎሞን ሙጬ ከአዲስ አበባ ዝርዝር አለው። የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር አመራር አቶ ዳመነ ተሾመ በዛሬው ዕለት ከድሬዳዋ በ90 ኪሎ ሜትር ርቀት ላይ ቢዮዱሌ የተባለችው የገጠር መንደር ላይ የአገር አቋራጭ ተሽከርካሪዎች የገጠማቸውን ችግር አስረድተዋል። ሶማሌ ክልል ሽንሌ በሚባለው ዞን ላይ ቢዮዱሌ የምትባል አካባቢ ላይ ነው የአካባቢው ነዋሪዎች ከመንግስቱ ኃይል ይቀርብላቸው ነበርና የውሃ ስላልቀረበልን ብለው የጅቡቲን ኮሪደር ዘግተዋል። ከጠዋት ጀምሮ እስካሁን ድረስ ነው የዘጉት። መንግስት ውሃ አላቀረበልን ብለው ግን ቢያንስ ከ500 በላይ አሽከርካሪዎችን በረሃብና በውሃትም እየከቱ ነው ያሉት። በዚህ ቦታ ላይ ብዙ ጊዜ ከሽንሌ እስከ ደወሌ ያለው ቦታ ላይ ራሱ በትራፊኮች በተለያየ ነገር በተለያየ ጊዜ ፍትህ የሌለው መንገድ ነው። ይሄ መንገድ ኢንተርናሽናል መንገድ ነው። ወጭና ገቢ ንግድ በከፍተኛ ዋጋ በድሬዳዋ የሚተላለፍበት ነው። ነገር ግን ይህንን ቦታ እንኳን የክልሉ መንግስት ሪፖርት ብናደርግም
ምንም ነገር ያደርግልን የሚሳነፍ ጉዳይ የለም። ብዙ ጊዜ ሪፖርት አድርገናል እኛ። አካባቢ ወጣቶች ናቸው መንገዱን የዘጉት። እኒሁ ሰው እንደሚሉት ከአዲስ አበባ ወደ ጅቡቲም ሆነ ከጅቡቲ ወደ መሀል ሀገር የሚመጡት የደረቅም ሆነ ፈሳሽ ጫኝ ተሽከርካሪዎች በዚሁ ምክንያት ለመቆም ተገደዋል። ማንም ማለፍ አይችልም። ወደ ጅቡቲም የሚገባ ከጅቡቲም ጭኖ ወደ ድሬዳዋ የሚጓዝ ተሽከርካሪ ማለፍ አይችልም ብለው ነው መንገዱን የዘጉብን። እኛ ቢያንስ እንኳን ለመተባበር ውሃ በቅርብ ካለ በቦቴ እናምጣላችሁ በፈሳሽ ቆርጠን በሼልቶ እንኳን እናምጣላችሁ ብለን ብንጠይቃቸው አያገባችሁም መንግስት ነው ሊያቀርብልን የሚችለው ብለው እኛ ላይ ነው ሉልጣና ያደረሱብን ያሉት። የታጠቁ ናቸው? የታጠቀ ኃይል የለም። ያው ግን አካባቢ ወጣቶችና ሽማግሌዎች ባላቸው ዶላ መሆነ ድንጋይ ይዘው ያንስ ያለ መኪና እንፋራለን ብለው ስላሉ እኛ ደግሞ መኪና ከማስተፈርናኛ ላይ አደጋ ከሚደርስ ብለን ቦታው ላይ ለመቆም ተገደናል። አሽከርካሪዎቹ በምን ሁኔታ ውስጥ እንደሚገኙ የተጠየቁት አቶ ዳመነ ተሾመ በያሉበት ለመቆም ተገደዋል ብለዋል። የድርጊት በተፈጸመበት ቅርብ ርቀት ላይ የሚገኙ የፌደራል ፖሊስ አባላትም ችግሩን ሊፈቱላቸው እንዳልቻሉም ገልጸዋል። ሀገራችንን ግዴታ እየተወጣን የኛ መብት ግን ሊከበርልን ስላልቻለ በአፋርም እንደዚህ አይነት ትልቅ ችግር አለብን። በዚህ በሶማሌ ክልልም ትልቅ ችግር አለብን። አንሻ ከሚባለው ቦታ ላይ የትራፊክ ፖሊስና ፖሊስ አካላቶች መጥተው ነበረ። ነገር ግን የአካባቢው ነዋሪዎች አያገባችሁም ተመለሱ ብለው ወደ ቦታቸው እንዲመለሱ አድርገዋቸዋል። ከተዘጋው ቦታ ላይ 15 ኪሎ ሜትር ላይ ቢዮኮቭ የምትባለው ቦታ ላይ ፌደራል ፖሊስ አለ። እነሱ እንኳን መጥተው ይህን ነገር ሶልቭ ለማድረግ አልሞከሩ። መንገድ ከዘጉ ዘጉ ነው። በተለያየ ጊዜ ነው የሚዘጉት። ግን የክልሉ መንግስት ራሱ ልባት ሊሰጥላል ቻለ። እኛ ይደን እዛ አደጋ ከማድረስ መኪኖች ከማስፈጠር አደጋ ከሚደርስብን ብለን ነው ቦታው ላይ በቃ ቁሙ ሲሉን እየቆም ያለ ነው። ምን ምን የጫኑ ተሽከርካሪዎች ናቸው በዋናነት እዛ ቆሙ ያሉት? ለምሳሌ ወደ ሀገር ውስጥ የሚገባ ነዳጅ፣ ዘይት፣ ማዳበሪያ፣ የተለያዩ ሸቀጣሸቀጦችን ሲሉ የቆማች ከተሽከርካሪዎች አሉ። ወደ ጅቡቲ ኤክስፖርት የሚሆን ጭነትን የጫኑ ኤክስፖርት የጫኑ ቡና፣ ለምሳሌ ቡና የጫኑ መኪኖች አሉ። እንደገና ደግሞ በባዶ ከጅቡቲ ጭኖ ለመመለስ ወደ ጅቡቲ የሚገቡ ባዶ ቦቴዎች እና ባዶ ኮንቴነሮች አሉ። የሀገር አቋራጭ የደረቅና ፈሳሽ ጭነት አጓጓዥ ተሽከርካሪዎች በተለያየ ምክንያት በዚሁ መስመር መሰል ትንኮሳዎች እንደሚፈጸምባቸው ደጋግመው ይገልጻሉ። የክልሉ መንግስት በጉዳዩ ላይ ምላሽ እንዲሰጥበት ወደ ክልሉ ኮሚኒኬሽንና ፖሊስ ኃላፊዎች ብደውልም ምላሽ ሊሰጡን አልቻሉም። የፌዴራል ፖሊስም ጉዳዩን እንደሚያጣራ ከመግለጽ ውጪ ተጨማሪ ነገር አልገለጸም። አመሻሹ ላይ አቶ ምን እንደገለጹት ከሆነ ግን በከተማዋ ውሃ በቦቴ መቅረቡን ተከትሎ መንገዱ ተከፍቷል። አንድ ቦቴ ውሃ ሲመጣላቸው መንገድ ከፍተው ያሉ ሁሉ ከዚያ ውላዱ የነበሩ አሽከርካሪ እንደገና ጉዞ ጀመረ። ወደ ጅቡቲ የሚገባውም እየገባ ያለው ጉዞ ላይ ነው ያለነው። ለዲደብሊው ሰለሞን ሙጨ ነኝ ከአዲስ አበባ። የኢትዮጵያ የህግ ባለሙያዎች ለሰብአዊ መብት የተባለ አገር በቀል የሰብአዊ መብት ተከራካሪ ድርጅት የሰብአዊ መብት ጥሰዋል ያላቸውን የመንግስት አካላት ፍርድ ቤት አቁሞ እየሞገተ መሆኑን አስታውቋል። የሰብአዊ መብት ጥሰት መግለጫ በማውጣት ብቻ የሚሻሻሉ ባለመሆናቸው በጥሰቱ የተጠረጠሩ አካላትን ተጠያቂ ለማድረግ የተመረጡ ጉዳዮችን በፍርድ ቤት እየሞገተ እንደሆነ የማህበሩ መስራችና ሊቀመንበር ጠበቃ ማመኮንን ለዶይቼ ቬለ ተናግረዋል። ለዝርዝሩ ዮሐንስ ገብረ እግዚአብሔር። በኢትዮጵያ ባስፈጻሚው አካላት የሚፈጸሙ የመብት ጥሰቶች በአገር ውስጥና በውጭ የሰብአዊ መብት ተከራካሪ ድርጅቶች ሪፖርት ቢደረጉም በተግባር መሻሻል እንደማይታይባቸው የማህበሩ መስራችና ሊቀመንበር ጠበቃ ማህመኮንን ተናግሯል። በመሆኑም የጥሰቱ ፈጻሚ የመንግስት አካላትና ባለስልጣናት ተጠያቂነትን ለማስፈን እየሰራን ነው ብለዋል። ከሰብአዊ መብት አንጻር መንግስት ግዴታውን እንዲወጣ ሳይወጣ ሲቀር ደግሞ ተጠያቂ እንዲሆን ማረጊያው መንገድ መንግስትን በፍርድ ቤት የመሞገት ስራ ነው። ይሄ በሙያው አነጋገር ስትራቴጂክ ሊቲጌሽን ወይም ደግሞ ተጽዕኖ ፈጣሪ ክሶችን ፍርድ ቤት አቅርቦ መንግስትን መሞገት ነው። በሰብአዊ መብት ጥሰት የሚጠረጠሩ የመንግስት አካላት ተጠያቂ እንዲሆንና ተጎጂዎቹም ተገቢውን ካሳ እንዲያገኙ ማህበሩ ስለ ተጽዕኖ ፈጣሪ ሙግቶች ለጠበቆች በርካታ ስልጠናዎችን እንደሰጠ የገለጹት ጠበቃ መሃ መኮንን በማህበሩ በይነመረብ ሰሌዳም ይህንኑ ትምህርት እያስፋፋ እንደሆነ ገልጸዋል።
እስካሁን ፍርድ ቤት አቀርበው እየሞገተባቸው ካሉ ጉዳዮች መካከለም የሚከተሉትን አንስተዋል። በጥር ላይ ያለ ስቃይ ከተፈጸመበት ወንድማችን ጋር በተያያዘ ተፋ ያለ የዳኝነት ጥያቄ ያቀረብንበት ክስ አቀርበናል። በዚህ ክስ እንግዲህ ጠቅላይ ሚኒስትር ጽህፈት ቤት አንዱ መልሰጪ ነው ወይም የኢትዮጵያ መንግስት አንዱ መልሰጪ ነው፣ ጠቅላይ አቃቤ ህግ ሌላው መልሰጪ ነው፣ ፌደራል ማረሚያ ቤት ሌላው መልሰጪ ነው፣ የፌደራል ፖሊስ መልሰጪ ነው፣ እንደገና ደግሞ የዳኞች የፌደራል ዳኞች አስተዳደር ጉባኤም ራሱ መልሰጪ ነው። እንግዲህ እነዚህ አካላት እንዴት ተከሰሱ፣ ምን ጥያቄ ምን እንዲፈጽሙ ጥያቄ ቀረበባቸው የሚለው ነገር ያው አንዱ ትልቁ ነገር ሁሉም እነዚህ የተጠቀሱት የመንግስት አካላት መንግስትን ጨምሮ በዚህ በተፈጸመው የሰብአዊ መብት ጉዳይ የጋራና የተናጠል ኃላፊነት አለባቸው ተብሎ እንዲወሰን ነው። ከዛ ደግሞ እያንዳንዳቸው መፈጸም ሲገባቸው ያልፈጸሙት ጉዳይ ተጠያቂ እንዲሆኑ ነው። ሁለተኛም እንዲህ አይነት የሰብአዊ መብት ጥሰት እንዳይፈጸም በሀገር ውስጥ እነዚህ አካላት የየራሳቸውን ኃላፊነት እንዲወጡ እንዲታዘዝም ጥያቄ አቅርበናል። የአዲስ አበባ መስተዳድርም በሁለት የሰብአዊ መብት ጥሰቶች ማህበሩ ፍርድ ቤት ካቀረባቸው የመንግስት አካላት መካከል እንደሆነ ጠበቃ መሃ አክሏል። በዚህ በአዲስ አበባ ውስጥ በተለምዶ ቆሼ በሚባል አካባቢ ሰፍረው በነበሩ ዜጎቻችን ላይ ያ የቆሻሻ ክምር ተደርምሶ ብዙዎች ከ200 ያላነሱ ሰዎች ሞተዋል። ከሱ ጋር በተያያዘም እንደዚሁ መንግስት ኃላፊነት አልተወጣም፣ ስለዚህ ኃላፊነት እንዲወጣ ይገባል የሚል ጥያቄ ያቀረብንበት ነው። ሌላው እንደዚሁ አሁንም ከአንድ ሁለት ዓመት በፊት በዚህ በለገጣፎ አካባቢ የነበሩ ነዋሪዎችን መስተዳድሩ በኃይል ከቦታ ያስለቀቀበት ከነበሩበት ከሰፈሩበት ቦታ ላይ ያስለቀቀበት ሁኔታ ይታወቃል። ከዛ ጋር የተያያዙ የሰብአዊ መብት ጥሰቶች አሉ። በእነሱ ጉዳይም እንደዚሁ የከተማው መስተዳድር ኃላፊነት እንዲወስድ እና ሌላ ጥያቄ ያቀረብንበት ነው። ከዚህ ወጣ ባለመልኩም ማህበሩ ለሰብአዊ መብቶች ጥሰት ሰበብ ሆኗል ያላቸውን የክልል ህገ መንግስቶችን በተመለከተ ለህገ መንግስት አጣሪ ጉባኤ አቤት ማለቱን ኃላፊው ነግረውናል። ክልሎች የየራሳቸው ህገ መንግስት አላቸው። ግን እነዚህ ህገ መንግስቶች አብዛኞቹ ማለት ይቻላል በክልል ውስጥ የሚኖሩ የክልሉ ኢንዲጂነስ ነዋሪ ከሚባሉት ውጭ ላሉት ዜጎች እውቅና የሚሰጡ አይደለም፣ የመፍሰትን የሚያስከትሉ ናቸው። ስለዚህ እነዚህ የክልል ህገ መንግስታት ከፌዴራል መንግስቱ ተነጻጽረው ይህ ህገ መንግስታዊ እንዲባሉ ለህገ መንግስት አጣሪ ጉባኤ እንደዚሁ አቤታ ያቀረቡበት ኬዝ ነው። በተለያዩ የፍርድ ቤት ውሎች የመንግስት ኃላፊዎች በተለይ ከእስረኞች አያያዝ ጋር በተያያዘ የሚፈጠር የሰብአዊ መብት ጥሰት ቅሬታ አቅርቦባቸው በፍርድ ቤት ቀርበው እንዲያስረዱ ሲጠየቁ በበላይ አካል ታዘን ነው በማለት የፍርድ ቤት ትዕዛዝ የማይከበርበት አጋጣሚዎች እንዳሉ ብዙዎች ትዝብታቸውን ያጋራሉ። ከዚህ አንጻር አሁን በሰብአዊ መብት ጥሰት ተጠርጣሪ ያደረጋቸዋቸው የመንግስት አካላትና የፍትህ ስርዓቱ ምላሽ ምን ይመስላል አልናቸው ጠበቃ አማሃ መኮንንን። በሁሉም ኬዞች ማለት ይቻላል ከሁለቱ ጉዳዮች በተቀር ተከሳሽ የሆኑ አካላት መልስ ሰጥተዋል። ከዚህ ከቆሼ ጋር በተያያዘ ባለው ጉዳይ ላይ እንደውም በመጀመሪያ ደረጃ መቃወሚያ ላይ ክርክርም የቃል ክርክርም አድርገናል። በእርግጥ ይሄ እንቅስቃሴያችን በፍርድ ቤት አካባቢ ከሚታየው መዘግየት ጋር በተያያዘ በምንፈልገው ፍጥነት አልሄደንልንም። እስካሁን በሄድነው ርቀት ግን የሚያበረታቱ ጉዳዮችም አይተናል። ለምሳሌ በክስ ባቀረብንባቸው ጉዳዮች ሁሉ መልስ ሰጪ የሆኑ የመንግስት አካላት እንደው እንዴት ለምን ተከሰስን እነማናቸው ከሳሾች ምናምን የሚል አይነት በፊት አይነት የተለመደው አይነት ዋከብ ምናምን ሳይሄድ ለጉዳዩ ትኩረት ሰጥተው መልስ ሰጥተዋል። ይሄ ትልቅ ውጤት ነው ብለን ነው የምናስበው። ዮሐንስ ገብረ እግዚአብሔር ያጠናቀረው ዘገባ ነበር። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ትናንት ስልጣናቸውን መልቀቃቸው ለአገሪቱም ሆነ ለቀጣናው መልካም ዜና ይዞ ሊመጣ እንደማይችል እየተገለጸ ነው። አንድ የፖለቲካና ዓለም አቀፍ ግንኙነት ምሁር ለዶች ቨለ በሰጡት አስተያየት ለአንድ ዓመት ያህል ከኢትዮጵያ ጋር አተካራ በመፍጠር ሲንቀሳቀስ የከረመው የካርቱም ወታደራዊ ክንፍ የሱዳን ሲቪል መሪዎችን ገፍቶ የአገሪቱን ስልጣን የሚቆናጠጥ ከሆነ ወትሮም በስጋት ለተከበበው የአፍሪቃ ቀንድ የባሰ ችግር ይዞ ሊመጣ እንደሚችል ጠቁመዋል። የኢትዮጵያ መንግስት በበኩሉ የሱዳንን ወቅታዊ ሁኔታ በቅርበት እየተከታተለ መሆኑን አስታውቋል። ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ ልኮልናል።
የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ የዛሬ 2 ወር ገደማ ነበር በወታደራዊ አመራሮች የመፈንቅለ መንግስት እርምጃ ተወስዶባቸው ለቁም እስርም የተዳረጉት። በአያላኑ ሀገራትና ዓለም አቀፍ ማህበረሰብ ውትወታ እንዲሁም የሰላም አስጠንቀቂያን ያስተናገደ የሱዳን ወታደራዊ ክንፉ ከሁለት ሳምንታት እገታ በኋላ አብደላ ሐምዶክን በድርድር ወደ መንበራቸው በመልሳቸው የሱዳናውያኑን ቁጣ ማርገብ ግን ከተውኑም አልተቻለውም። ታዲያ በመላ ሀገሪቱ አገርሽቶ የቀጠለው የሱዳናውያን ተቃውሞን ተከትለው ሐምዶክ ትናንት በቃኝ ብለው ከሐላፊነታቸው መነሳታቸውን አሳወቁ። በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር ዶክተር አስናቀ ከፋሌ እንደሚሉት በጎርጎሳውያኑ 2019 የቀድሞ የሱዳን መሪ ኦማር አልበሽርን ተክተው የአገሪቱ የሽግግር መንግስት እንዲመሩ የተሾሙት ሐምዶክ በሱዳን ተፈላጊውን ለውጥ ለማምጣት የቻሉ አይመስልም። እንዳየነው ይሄ እንግዲህ ያደረ የለውጥ ኃይሎች አብዮት ኃይሎች ወታደሩ ስልጣኑ በጠቅላላው ይዞ ለመቆየት ያለውን ፍላጎት አልተቀበሉም። አብደላ ሐምዶክም በተወሰነ መልኩ የለውጡ ኃይሎች የተጠበቁት ያህል አልተንቀሳቀሱም። በተለይ መጨረሻ ላይ ከመፈንቅለ መንግስቱ በኋላ በተደረገው ስምምነት የህብረተሰቡ ጥያቄ ወታደሩ ወደ ካምፕ መሄድ አለበት፣ ጀማል አልቡርሃን መጠየቅ አለባቸው የሚል ነው። ሐምዶክ ግን በመስማማት ተመልሰው ወደ ጠቅላይ ሚኒስትር ጽህፈት ቤት ገብተዋል። ይሄ ህብረተሰቡ አልተቀበለውም። የሐምዶክ አሁን ላይ ስልጣናቸውን መልቀቅ በሱዳን በቀጠለው የህብረተሰቡ ግፊት ሳይሆን እንዳልቀረ ነው ባለሙያው ያብራሩት። ይህ ደግሞ ሁለት ይሁንታዎች በሱዳን እንዲከሰቱ በር የሚከፍት ይሆናልም ነው የተባለው። የመጀመሪያው ሲቪሉ አይሎ ወታደሩ ወደ ሚሊትሪ ካምፑ ከተመለሰ፣ የሲቪል የሽግግር መንግስት ከተቋቋመ ለሱዳን ዲሞክራሲ ለቀጠናውም ለኢትዮጵያም ጥሩ አጋጣሚ የሚፈጥር ይመስለኛል። ባለፉት ወራት የወታደሩ ክፍል ጸረ ኢትዮጵያ የሆኑ በርካታ እርምጃዎችን ወስደዋል። የሲቪሉ ማህበረሰብ ግን ይህን ከኢትዮጵያ ጋር ጸብ ውስጥ መግባትን በግልጽ ሲቃወም ስለነበረ ለቀጠናውም ለኢትዮጵያም የተሻለ አጋጣሚ የሚያመጣ ይመስለኛል። ወታደሩ ስልጣን ላይ ልቆይ ብሎ የሚያንገራግር ከሆነ ወደ እርስ በርስ ጦርነት የተመሳቀለ ሁኔታ ውስጥ ሱዳንንም የአፍሪካ ቀንድ ሊከት ስለሚችል ያ አደገኛ ይመስለኛል። ኢትዮጵያ ከአንድ ዓመት በፊት በውስጥ የጸጥታ ጉዳይ መያዟን ተከትሎ ሱዳን ከኢትዮጵያ ጋር በምትወዛገብበት የአልፋሽካለን መሬት ላይ ወታደሮቿን ብታሰፍርም ኢትዮጵያ ለችግሩ ወታደራዊ እልባት ከመስጠት መቆጠቧ ይታወሳል። የዚህ ውሳኔ ተገቢነት ላይም ዶክተር አስናቀ ይህን ብለዋል። ያ ነገር ሆነ ተብሎ ኢትዮጵያ በዓለም አቀፍ ደረጃ ብዙ ተጽዕኖ እንዲደርስባት ለግብጽ መንገድ ለመፍጠር